ሰሞኑን ከተለያየ ክልል ከተውጣጡ የህዝብ ተወካዮች ጋር ውይይት ስናደርግ ከርመናል። አሁን ደግሞ አዲስ አበባ ተራው ደርሶ ዛሬ ለውይይት መጣችኋል። የውይይታችን ማጠንጠኛ ኤሪያ የሚሆነው እንደ መንግስት የምንፈልገው በሀገራችን ለውጥ መጥቶ ብልጽግና መጥቶ ለሌብነት ጠፍቶ ሁሉም ሰው ተከባብሮ በደስታ ሰርቶ የሚኖርባትን ሀገር ማየት ነው። ይሄ ህልም ነው። ይሄ ህልም ከተባበርን ይፈታል፣ ካልተባበርን ቅጀት ሆኖ ይቀራል። እና ቅጀት እንዳይሆን ህልም እንዲሆን በእኛ በኩል ማድረግ ሲገባን የቀሩ ጉዳዮች ካሉ በእናንተ በኩልም መድረክ ሲገባቸው ያልተደረጉ ጉዳዮች ካሉ እንዴት እንፍታቸው ብለን አሳይመንት ወስደን በትብብር ቀሪ ስራዎችን ለመስራት የምናደርገው ውይይት ነው። ነጻ ውይይት ነው። የሚሰማችሁ ማንኛውም ነገር ማንሳት ትችላላችሁ። እኔ እዚህ ደረጃ እስከምደርስ ደረጃ ድረስ ያለውን ነገር በራሴ እድሜ ልክ ነው ማውራት የምፈልገው በነበርኩበት። በመጀመሪያ ስለ ትምህርት ስናገር እርሶ ትምህርትን በደንብ ያስቀድማሉ፣ እውቀትን በደንብ ያስቀድማሉ። ስለ ትምህርት ስናገር ተቆጭቼ ነው የምናገረው። የምንበላው ቢኖረን ኖሮ፣ ዩኒፎርም ቢኖረን ኖሮ፣ ደብተር ቢኖረን ኖሮ፣ ጫማ ቢኖረን ኖሮ ዛሬ ጎዳና ላይ እንኳን ያሉ ልጆች እናት የምታበላው ብታጣ ትምህርት ቤት የምትልክበት ዘመን ላይ ቁጭ ብለን አይቆጨንም? እኔንም ወንድሞቼንም የሰፈሮቼን የአካባቢዎቼን ልጆች ጭምር ማለት ነው። ይሄ በማንም አገር ያልተደረገ በእኔ እድሜ ያልተደረገ ይሄ ሁሉም ሰው እንዲያውቅልኝ የምፈልገው በነጻ ትምህርት ዛሬ እንማራለን፣ ወንድሞቻችን ይማራሉ። እኔ እዚህ መድረሴ እድለኛ ነኝ ይሄን በማየቴ። ካሁን በኋላ የሚወለዱት ልጆች ደግሞ በነጻ ሀገር በነጻ ሀሳብ ላይብረሪ ተከፍቶላቸው በደንብ የሚማሩበት ይሄንን ድንቅ ነገር አስምሬ ነው መናገር የምፈልገው ማለት ነው። ይሄ በደንብ የኢትዮጵያ ሕዝብ አይደለም የዓለም ሕዝብ ማወቅ አለበት። የትም ቦታ ላይ ምገባ ማዕከል የተዘረጋበት ነው። ማንም ሰው እንጀራ ሄዶ ይበላል፣ ጾሙን አያድርም ማለት ነው። ይሄ መነገር ያለበት ነገር ነው። አገራችን ያለችበት እኔ ሌላ ሀገር የለኝም፣ አዲስ አበባ ነው ሀገሬ። ስለዚህ እዚህ ላይ ያለ ለውጥ በጣም ከፍተኛ፣ ሌላው ሳይነገር የማይታለፈው የኔ ቢጤ ቤት ተሰጥቶታል፣ ጽዳት ሰራተኛ ቤት ተሰጥቶታል ቦሌ ክፍለ ከተማ ላይ። ስለዚህ እንደዚህ አይነት እቺን ሀገራችንን ዛሬ ሰላሟን ለመበጥበጥ ሰላም አስፈላጊ ነገር ነው። ስለሌላው አላውቅም፣ ስለ ራሳችን ግን ሰላማችንን ጠብቀን የምናሳድግባት አገር ነች። ክቡር ጠቅላይ ሚኒስትር፣ ይሄ ኮሪደር የሚባለው በእኛ በቦሌ ይመጣል ተብሏል። ቶሎ ሰርተው ቶሎ አስመርቁት። በቅድሚያ ክቡር ጠቅላይ ሚኒስትር የአዲስ አበባ ሕዝብ ነዋሪዎችን ተወካዮች ሊያነጋግሩን ፈቃደኛ ሆነው በዚህ በመሀላችን በመገኘቶት የተሰማኝን ትልቅ አክብሮት ልገልጽ እወዳለሁኝ። እስከ ዛሬ ድረስ ያላየነውን በሶስትና በአራት ዓመት ስናይ ተአምር ነው እንጂ በእውነት በሰው ልጆች ወይም ደግሞ በዚህ አመራር በዚህን ወቅት ተሰርቶ የደረሱ ናቸው ለማለት ይከብዳል። እጅግ በጣም የሚያስመሰግኑና የሚያኮሩ ስራዎች ነው የተሰሩት በየቦታ ያሉት ነገሮች። እኔ በዚህ ጉዳይ ላይ ይሄን ካልኩኝ ጥቂት በእኛ በኩል ምንድን ነው የሚቀረው ወይም ደግሞ ምን እናስተካክል ባሉ ነገር ላይ ሁለት ነገሮችን ነው እኔ ማንሳት እንፈልገው። አንደኛው የሰላም ጉዳይ ነው። እነዚህ ልማቶቻችን ለሀገራችንም ለከተማችንም ትልቅ አስተዋጽኦ ሊያደርጉልን የሚችሉ ነገር ቢኖር ወይም ደግሞ ሀገራችን ከዚህ የበለጠ ብዙ ነገሮች ልናይ የምንችለው ሰላማችን ሲጠበቅ ነው። ይህ ሰላማችን ቢኖር ዛሬ በተለያዩ ምክንያቶች በነ ኮሮና በዚህ በጦርነቱም በተለያዩ ነገር እያለ
ይሄን ሁሉ ፈተና ተቋቁማችሁ ይሄን ሁሉ ችግር አልፋችሁ እነዚህ ነገሮች ዛሬ ከተሰሩ የምናያቸው ነገሮች ይህ ሰላም ቢኖርስ አገራችን ከጦርነት ወጣ በሰላማዊ መንገድ ይሄድን ቢሆን ኖሮ ምን ያህል ነገሮች እናይ ነበር ተአምር ነበር ሊፈጠር የሚችል ብዬ ገምታለሁ ስለዚህ ለዚህ ሁሉ ይሄን የበለጠ ልናይና ልንደሰት የምንችለው ክብር የሆነው የሰው ልጅ በሰላም ወጥቶ ሲገባ ነው ይሄ ደግሞ ያንዱ ወገን ብቻ ፍላጎት እንዳልሆነ እንረዳለን ነገር ግን ወንድሞቻችን በተለያየ ምክንያት አኩርፎም ሆነ ተቆጥተው ወደ አልባሊ ነገር ላይ ወደ ሄዱትን በጠረጴዛ ዙሪያ ዛሬ በሰለጠነው ዘመን በ21ኛው ክፍለ ዘመን እርሱም ብዙ ጊዜ ያነሱታል በጠረጴዛ ላይ እንነጋገር ችግሮችን በጋራ እንወያይና እንፍታ ያሉትን ነገር መንግስት አጠንክሮበት እንዲሄድ ነው ምኞቴና ፍላጎቴ ሌላው ትንሽ ስለ ሃይማኖት ለናገር ፈልጌ ነው በሃይማኖት ጉዳዮች ላይ በእውነት ለመናገር እስከዛሬ ድረስ ባልነበረው መልኩ የሁሉም ሃይማኖቶች በእኩልነት በፍትህ በመተዳደር ላይ ይገኛል በተለይ ብዙ የተጎዳን የሃይማኖት ክፍሎች ዛሬ አልሐምዱሊላህ ረብል ዓለሚን አላህ ይጠብቆት እርሶንም አማራሩንም አላህ ይጠብቅልን በጣም እጅግ በጣም ሃይማኖታችን ስራ መፈጸም በማልችልበት የነበረውን ነገር ዛሬ አንገታችን ቀና ልናደርግ ቻለናል ይሄን ሳንናገር ብናልፍኒ ባገኘው ተጋጣሚ ሁለት አመንሳት ይሆናል ብዬ ስላሰብኩኝ በአላህ ስም እጅግ በጣም አመሰግናለሁኝ አንዳንድ ነገሮች አሁንም በመንኖርበት አካባቢ ላይ የማመለኪያ ቦታዎችና የመቃብር ቦታዎች እጅግ በጣም እጥረት አለብን ዛሬ ልናገርበት የምፈልግበት አንድ ሶስት ሐሳብ አለኝ አንደኛው የኑሮ ውድነት ነው በአሁን ሰዓት አገራዊ አጀንዳ ሆኗል ብዙ ሰዎች እየተቸገሩበት ያለና አስቸጋሪ ሁኔታ እየፈጠረ ያለ ጉዳይ ነው የኑሮ ውድነት ምናልባት እንደ ሀገራችን ብቻ ሳይሆን እንደ ሌሎችም ሀገራትም ያለ ችግር ነው ግን እዚህኛ ሀገር ላይ ግን በርትቷል ጉልበት አውጥቷልና እኔ እንደ መፍትሄ ብዬ ያስኩት ነገር አለ ምናልባትም የርሶ መንግስት ብልጽግና ፓርቲ እንደ መርህ ይዞ የተነሳው አንድ ጉዳይ አለ የከተማ ግብርና እዛ ላይም ስለምሰራ ይሆናል ልቤ ወደዛ ያዘነበለው የከተማ ግብርና ምናልባት እንደ አዲስ አበባ ከተማ መፍትሄ ነው ብዬ አስባለሁ እኔ ዛሬም ሰላጣን ምግባችን ብናደርግ ቆስጣ ምግባችን ብናደርግ ጎመን ምግባችን ብናደርግ ጤፍ ወደ 50 ብር ትመጣለች ጤፍ ወደ 60 ብር ትመጣለች ወደ 30 ብር ትመጣለችና እዚህ ስራ ላይ ማህበረሰባችን አይምሮ እንዲነቃና የተሻለ ነገር ማድረግ እንዲችል በዚህ ጉዳይ ላይ ብንበረታና ብንጠነክር የኑሮ ውድነትን መቋቋም እንችላለን በሁለተኛ ደረጃ የቤት ኪራይ ጉዳይ ነው የከተማችንን ማህበረሰብ ኑሮን ህይወቱን ያናጋ ያለና በሚገርም ሁኔታ እንደው ከራሴ እንኳን ብጀምር ተከራይቼ በመኖርበት ቤት በአንድ ጊዜ ነው 850% የተጨመረብኝ በሶስተኛ ደረጃ ብልጽግና ፓርቲ ጠንካራ ፓርቲ ነው አሁንም ጥንካሬው እንዲቀጥል ከዚህ በፊትም ያው የማጥራት ስራ እየተሰራ ነው አሁንም ይሄ የማጥራት ስራ ቢቀጥል እኛ አገራችን ከሌላው ዓለም ላይ የተሻለ ሀብትና የተሻለ ዕውቀት ይያለን እርስ በርሳችን ግን ያንዳችን አንዳችን ስራ ምናጠፋው ጥፋት ከበድ ያለና ለሌላው ዓለማት መንገድ የሚከፍት ስለሆነ ቢታረም የሚለው ነገር ላይ እንደ ህዝብ መውሰድ እንዳለብን ይታየኛል ምክንያቱም እኛ ከሌላው የተሻለ ለሌላ ዓለም የሚተርፍ አገርና መሬት ሀብት ይያለን እርስ በርሳችን መጠቃቀም አቅቶ መስራት ይያቃተን ግን አንዳንድ ሀብቶችና ንብረቶቻችን ሲጠፉ ያሳዘነን ይያለ ትውልድን ለማብቃት ደግሞ የምናደርገው ጥረት አናሳ መሆኑ በራሳችን ላይ ራሳችን ልንወስድ የሚገባ ዜጎች ይሄንን እየወሰድን የተሻለ ስራ ተጋግዘን ልንሰራ ይገባናል ይላል ከዛ በመቀጠል ግን ቴሌ ውሃ መብራት ተቀናይቶ የመስራት ክፍተት አለ ይሄም የሀገር ሀብት እየባከነ ስለሆነ ይሄም መታረም አለበት ብዬ አስባለሁ ከዛ በመቀጠል ግን በኑሮ ውድነት ላይ የተሻለ ነገር ቢደረግና ቢጨመር ወደ ህዝቡ ቀረብ የሚልበት በሸማቾች ላይ ተጨምሮ ቢሰራና በዛ ክፍተት እየተሞላ ቢሄድ ትንሽ የኑሮ ውድነቱን ይቀንሳል ብዬ አስባለሁ የሚያመሰግነው ጥቅል የኢትዮጵያ መንግስት ነው አንቱንም ጨምሮ ያንቱንም ካቢኔ ጭምር እኔ እዚህ ቦታ ልቀመጥ ቻልኩት እንደ ግለሰብ ታሳሪ ነበርኩኝ እንደ ተቋም ደግሞ ቅሬታ ነበረኝ እንደ ሀገርም ቅሬታ ነበረኝ ቅሬታችን የተፈታው እንደ ግለሰብም
እንደ እምነትም እንደ አገርም ከ2010 ጀምሮ ነው ማለት ነው። ይሄንን ስል የማላፈርበት ምንድነው? አንደኛ ትላንት ባይኔ ያዩዋቸው ነገሮች አሉ። ያድዋ መልስ ግን ትላንትና አግኝቻለሁ። ከሰሜን ከምዕራብ ከደቡብ የኢትዮጵያ ብሔር ብሔረሰቦችን 85ቱንም ብሔር ብሔረሰብ አማክሎ አዋቅሮ አዋጊና ተዋጊ በነጋሪት ተመቶ ሲጠሩ እምነትና ቋንቋን ጾታና ብሔርን ሳይገድባቸው አድዋን ተዋግቶ የሰሩትን ስራ ትላንት ሰርቶላችኋል። ላመሰግናችሁ ፈልጋለሁ። አዲስ አበባ ጫካ ነው፣ የምን ጫካ ነው? የሌላው የደን ጫካ ነው፣ የአዲስ አበባ ግን የፖለቲካ ጫካ ነው። ይሄ ሳይበግረን ሰላሙን በብሎኩ በወረዳው በክፍለ ከተማው ብሎም በከተማው ሳስጠብቅ ቆይቷል። ይሄ ሰላሙን አጠናክሮ መቀጠል አለበት። ጥሩ ጥሩ በሳል አመራሮች አሉ። ሰላም ከሌለ ምንም አይነት ሰርቶ መብላት ሀብት ማፍራት ስለሌለ ሰላማችን ልንጠብቅ ይገባል። ብሔራዊ ጥቅማችንም ልናስጠብቅ ልናከብር ይገባል። እሴታችንም ደግሞ ልንጠብቅ ይገባል። አገራችንም ልንገነባ ይገባል። ትላንት ባየነው ጉብኝት ልጀምርና ብዙ ነገሮችን ብዙዎች ብሏል፣ ብዙ ሰው ማውራት ይችላል። ስላለው ለውጥ፣ ስላለው አዲስ ነገር፣ ስለ አገራችን ጉዳይ ያለችበት ሁኔታ እንኳን እኛ ነጮችም እያወሩ እያመሰገኑ እያደነቁ ነው። እና በዚህ ለሁሉም ሰው ስለሚያውቀው ብዙ ማለት አልፈልግም። አድዋን ሳይ ላለፉት ዓመታት መንግስት አልነበረንም እንዴ ያልኩኝ እኔ በግሌ እንጂ አድዋን የሚመጥን ነገር ያላየንበት ሁኔታ ነበረ። ዘንድሮ ግን አድዋን የሚመጥን አይደለም፣ ከኛ አልፎ ጥቁሮች እንኳን ፕራውድ ለሚያደርጉበት ቦታ ተገንብቶ ዛሬ አድዋን የሚመጥን ለመጀመሪያ ጊዜ አድዋን በሚመጥን መልኩ የአድዋን የድል በዓል መታሰባችን ያከበርንበት ሁኔታና ሌሎችን በርካታ ነገሮችን ማለት ይቻላል። ሌላ የመሬት አጠቃቀም አዲስ አበባ ላይ በተለይ በትንሽ ቦታ እንግዲህ ትልቁ ሀብት የዚች ሀገር መሬት ነው። መሬትን እርስዎና የእርስዎ መንግስት እንዴት እየተጠቀሙ ያለው? ኤፌክቲቭሊ ትንሽ ቦታ ላይ ትልቅ ነገር መስራት የሚቻልበት በፊት አዲስ አበባ እኮ መሀል መሀሏ ለማንደተቶች እግዜሩ አቆ ዳርዳሩ ነበር ሽማዩ የነበረው። ዛሬ ግን መሀል መሀሉ ላይ የሚገራርሙ ፕሮጀክቶች ዓለም ያደነቁ በትንሽ ቦታ ትላልቅ ነገሮች እየተሰሩ ነው ያሉት። ትንሽ ጥያቄ ማንሳት የምፈልገው ህዝቡ መንግስቱን የሚለካ ወረዳ ላይ በሚያገኘው ሰርቪስ ነው። መታወቂያ ክፍል ሄዶ መታወቂያውን ለማግኘት የሚፈጃትን ጊዜ አይቶ ነው። ቶሎ የሚስተናገድ ከሆነ የሚፈልገውን አገልግሎት የሚያገኝ ከሆነ መንግስታችን ማለት የምችለው። ምክንያቱም አብዛኛው ህዝብ መንግስቱን የሚለካ አሁን እንግዲህ አንዳንዴ ፀሐይ ሞቅ ስትል በረድ ስትልም ከመንግስት ጋር የምናገናኝ ህዝቦች ነንና ከዛ አንጻር እታች ዴይ ቱ ዴይ ህዝቡን የሚያገኙ ሰዎች ላይ የበለጠ ቢሰራ እዚህ ጋር ያለው ስፕሪት እስከ ታች ድረስ ቢደርስ። ብዙውን ጊዜ ስለ ሰላም ፌስቡክ ልዩ ልዩ ነገሮች ተብሎ ነው የሚነገሩ በብዛት። ነገር ግን የማይነገርለት አለ። የሰላም አደፍራሽ ፌስቡክ ብቻ አለ። ፌስቡክ ላይ የሚጭነው ሰው ነው፣ እጅ ነው፣ የሰው ጭንቅላት ነው። ያ ሰው ማን ነው? ለሰላማችን ሲባል መንግስታችን አስፈላጊውን የማስተካከያውን እርምጃ ቢወስድና ሁል ጊዜ ፌስቡክና ቲክቶክ እያልን መናገሩ ይብቃንና አስፈጻሚ አካላት ሌሎች ስለሆኑ የማስተካከያ ስራ ቢሰራበት። አድዋ እኔ የተወለድኩበት ሰፈር ነው። አድዋ 00 ትላንትና ሲታይ እንደውም ስናገር ነበር፣ እቺ 00 ብዙ ወንጀል የተሰራበት ብዙ ነገር የተሰራበት ይሄ ነው ብሎ መግለጽ ሰዓት መብላት ስለሚሆን የተሰራበት ዛሬ በዚህ ልክ ማየታችን ትልቅ ነገር ነው እና እኔ የተከበሩ ጠቅላይ ሚኒስትር እግር መንገዴን ስለ ወጣት መታየት ካለበት ወጣቱ በአግባቡ ቢታይ ይህንን እድል ለወጣቱ ቢሰጥ ቢያዩት እነዚህ ወጣቶች ቢያዩት ቢሰሩ። አሁን ዛሬ ፌስቡክ አርበኛ እንላለን፣ የሚዲያ እንደዚህ እንላለን። እኛ ትላንትና እኔ በግሌ ወደ ራሴ ነው የወሰድኩት። እኔስ ምን እየሰራው ነው? ምን ሰርቻል? ምንድን ነው አስተዋጽኦ? እኔ አንድ ወረዳ ወክዬ መጥቻለሁ። እኔ ይህንን ያየሁትን ነገር ነገ ምንድን ነው ይዤ ወደ ቀጠናዬ መግባት ያለብኝ የሚለውን ነገር ነው የወሰድኩት። ስለዚህ አሁንም እኔ እንውሰድ የምለው ምንድን ነው፣ ወደ ራሳችን እንውሰደው።
ወደ ራሳችን ወስደን መስራት ያለብን እግር ተከትለን ማሳያ አይተናል እንዴት ነው ምን ወስደው ወስደንስ እንዴት ነው ምን ገለብጠው የሚለውን ነገር بنናሰምርበት የሚል ነገር ስላለ ነው የበለጠውን ደሞ ጠቅላይ ሚኒስቴር ሊታዩት ይገባል ብዬ ማስበው ይሄን የሚዲያ ነገር አስመረው ሊሄዱ የሚገባው ነገር እሱ ላይ ነውና ወጣቱ በጣም የተበላሸበት እኔ በእውነት የነሱ ልጆች በውጪ አስቀምጠው በጥላና ጥሩ በርገር ያበሉ ልጆቻችን ሊበሉ የተዘጋጁ ብዙ ሰዎች ስላሉ ይሄን የሚዲያ ነገር በደንብ ጠብቀው ቢሄዱበት የሚል ነገር አለኝ ያንሲ ወደ 3 መንግስት ነው ከርሶ ጋር ያየውትና እንደው በመጀመሪያ እንደው ለካሜራ ካልሆነ በስተቀር እንደው አፈሪን በእጅ ነክቶ ለቀጣይ ትውልድ ይጠቅማል ብሎ በጭቃ እስከክንድ ድረስ ያቦካ ችግኝ ተክሎ ለቀጣይ ህይወት የሚያስመሪ የመጀመሪያ አርሶን ነው ያየውትና እኔ እጅግ በጣም አክብሮትና አድናቆት አለኝ ምክንያቱ እድሜ ይሄንን ስላሳየ በሌላው አድዋ የብዙ ኢትዮጵያውያን ጀግኖች መስዋዕትነት የከፈሉበት ገበሬ ጦር ጀነራል ሆኖ የተሰየመበት የሴቶች ታሪካዊ ረቂቅ ነጅግነትና አገልጋይነት የታየበት የመላ ኢትዮጵያ ህዝብ ተሳትፎ የተረጋገጠበት ይሄንን ሁሉ ያከተበና ጥበባዊ አመራር የተሞላበት እዛ ቦታ ላይ የጦር ጀግንነት ነው የተፈጸመ ይሄ ደግሞ የአመራር ብቃትና ቁርጠኝነት የተፈጸመ ስለሆነ ለአመራሮና ለካቢኔው ትልቅ አክብሮት አለኝ ይድቤና ጤና ይለግስልኝ ሰላም ለኢትዮጵያ ህዝብ ልብስ ነው ሰላም ለኢትዮጵያ ህዝብ ምግብ ነው ሰላም ለኢትዮጵያ ህዝብ ጌጣችንም ናት እና በሰላም ቀልድም የለም ድርድርም የለም ምናልባት ቀድሞ እንደሚዘጋ ለመጥቀስ መከሮታል በብዙ ቻሌንጆች ውስጥ በብዙ መከራ ውስጥ በብዙ ውጣ ውረድ ውስጥ እንደዚህ አይነት ትልልቅ ፕሮጀክቶች ኢትዮጵያን ወደ ስትራቴጂክ ብልጽግና ለማምጣት ተሞክሯል ሆኖም ሀገራችን ሰላም ብትሆን ደግሞ ምን ያህል አሁን ካለንበት የተሻለ ማየት እንደምንችል ነው የሚያሳየውና ሰላም መቅደም አለበት የሚል አቋም አለኝ በሰላም አሁንም ድርድርም ቀልድ አናቀም ሌላው አንዳንድ ሴንተሮች ላይ እንደ ሐሳብ ማንሳት መፈልገው ማህበረሰቡንና መንግስትን ጭራሽ ለማለያየት የሚጥሩ ሴንተሮች አሉ ያንን ስል ሁሉንም አይደለም አንዳንድ ሴንተሮች ላይ ትልቅ ስራ መሰራት አለበት የሚል አቋም አለኝ መንግስት ያው በወረዳ በመናምን ይወሰናል የሚል አስተሳሰብ አለና ምናልባት ያንን ክፍተት ለመሸፈን በቃ ዝቅ ተብሎ መሰራት እንዳለበት ይስማኛል በየከተማው የሚሰጠው የሁድና የቀዳሚ የሰንዴ ማርኬት ተብሎ የሚጠራው እንቅስቃሴ መበረታታት አለበት አሁንም በጣም መጠንከር አለበት ዛሬ በጣም በሚገርማችሁ ሽንኩርት 140 ብር በየሱቁ በሚሸጥበት ጊዜ እዛ ላይ በ80ና በ70 ላይ ነበር ህዝቡ ደስ ብሎ ሸምቶ የሚገባው ስለዚህ የነዚህን አቅም ማጠንከር አለብን ሌላ ግን እኔ አንድ ጊዜ ደግሞ ወረዳዎቻችን ላይ መሰራት የሚገባቸው ነገሮች አሉ ብዬ ማስበው እንትን አለ ለምሳሌ አሁን አንድ ወረዳዎች ወሽመጥ የሚባሉ ቦታዎች አሉ እነዚህ መንግስት ወደፊት በልማት ሊያነሳቸው የሚችል ባዶ ይሆን እኔ ጨርቆስ ክፍለ ከተማን በዚህ አጋጣሚ ለሥራ ለተወሰነ ጊዜ ሄጄ ስለነበረ አደንቃለሁና ቁጠባ የሚባሉ ቤቶች አሏቸው እነዚህ ቁጠባዎች ተነሽ ናቸው ወደፊት ግን ቆርቆሮ በቆርቆሮ ተሰርተው በጣም ችግረኛ የሆነ በጣም ምንም አቅም የሌለው ማህበረሰቡ አመራሩ ከሴት እስከ ወጣት መስክሮለት እዛ ቦታ ላይ እንዲቆይ ይደረጋል ጎዳና ላይ እንዳይተኝ ስለዚህ እንደዚህ አይነት ማስተንፈሻ ወደፊት መንግስት በፈለጋቸው ጊዜ እነዛን ቦታዎች አንስቶ ማልማት ይችላል ለሰዎች የተሻለ ቦታ ሲገኝ ማለት ነው ግን እስከዛ ማስተንፈሻዎች እየተሰሩ እየተስተካከሉ የሚጠጉበት ምክንያት ቢመቻች ሌላ በከተማችን ከፍተኛ የሆነ ትልቁ ችግር በአሁን ሰዓት ሱስ ነው ሱስ የጫት ሱስ የሐሺሽ ሱስ ሰፈሩ ሰው ህፃናቶች ማደግ በማይችሉበት አይነት መልኩ ሐሺሽ እየተጤሳ ያለው በየሰፈሩና ይሄ እንደዚህ አይነት የሱስ ማስወገጃ የሚሰሩ የተወሰኑ ድርጅቶች የግል ናቸውና እንደው በየክፍለ ከተማችን ላይ አንዳንድ እነዚህን ወጣቶች የሚቀይሩበት ስራ የሚሰራበት አጋጣሚዎች ቢኖሩና ማህበረሰቡን አሁንም እኔ መልሼ ወደ ህብረተሰቡ ነው የምወስደው ሴት ማህበሩን ወጣት ማህበሩን አቅም ያለውን እድርን ሌሎች ተቋማቶችን አካቶ
እንደዚህ አይነት ስራዎችን በየወረዳው በክፍለ ከተማ ደረጃ አንዳንድ ማቆያ በጣም የባሰባቸውን ዛሬኮ እናቱን ቤት ካልሸጥሽ ብሎ ያንደቀም ያደርል ሲቅሙሎ ሲያጤስሉ አባቴ ያስቀመጠልኝ ገንዘብ አንጪ የሚላል ስለዚህ እንደዚህ አይነት ነገሮችን የምናሳግስበት መንገድ ቢኖር የሚል ክቡር ጠቅላይ ሚኒስትር እንኳን ደስ አለዎት የሁሉ ልማት በማሳካቶ እንኳን ደስ አለዎት በተጨማሪም ክብርት ከንቲባዋ አራት በአራት እንኳን አቅደህ መስራት በማይቻልበት ጊዜ ለ128 አቅደው ይሄን ፕሮጀክት ያሳኩ ጀግና የልማት ከንቲባ ስለሆኑ በጣም ነው ማመሰግኖት እኔም ልመሰገን ይገባኛል እኔ ትልቅ ታክስ ከፋይ ነኝ ፕላቲነም ለዛም እኔ ከፈልኩት ነው እንግዲህ ያው ግማሹ ልማት ክቡር ጠቅላይ ሚኒስትር የዛሬ 3 አመት አልሙ ሀብታችሁ ወደ ውጭ እንዳትወስዱ አደራ ከወሰዳችሁ ተከታታይ ይዛችኋለሁ ብለውናል እኔ እሳቸው ቃል አክብሬ መሰራ ነጋዴ ነኝ ነገር ግን እነዚህ ፕሮጀክቶች ችግር አላቸው ችግሮቹ ምንድናቸው በየበሩ በየመጫ መግቢያው የማስፋፊያ ችግሮች ስንጠይቅ ከከንቲባ የተጻፈልን ደብዳቤ ወደ ሌላ መስራ ቤት ይጻፍና መልስ አናገኝም 13 ወር የሆነ ደብዳቤ መልስ ያገኝ ኪስ ውስጥ ይገኛል ስለዚህ ታክስ ከፍለን መሸለም አይዞህ ጅግና መባል ብቻ ሳይሆን ልንጠየቅ ይገባል ችግራችን ሊታይ ይገባል ክቡር ጠቅላይ ሚኒስትር የብልጽግና ፓርቲን ለመምረጥ የሰጠውትን ድምጽ አክብረው ጠብቀው እኔንና ሀገሬን በብልጽግናው ጎዳናው በፈጣን እርምጃ ላይ በመሆኖ መሆኑን አይቻለሁና ከልብ አመሰግኖታለሁ ክቡር ጠቅላይ ሚኒስትር ከውስጥና ከውጭ በየጊዜው መልኩንና ስሙን እየቀያየረ የሚመጣውን ጫና ተሳቀው ከብልጽግናው ጉዞ ለማይክሮ ሰከንድ ስልችት ቢሉ ድምጼን ጥለዋልና አባክነዋልና የዛን ጊዜ በዳግም ምርጫዬ እቀጣውታለሁ ክቡር ጠቅላይ ሚኒስትር በሰጠውት ድምጽ ልክ እኔንና ሀገሬን ከብልጽግናው ማማ ላይ ያድርሱኝ ክቡር ጠቅላይ ሚኒስትር ከዚህ የብልጽግና ጉዞ ወደ ኋላ ሳይሉ በሀገሪቱ ላይ ያለውን የሰላምን ጦት አሰግዱልን ክቡር ጠቅላይ ሚኒስትር የብልጽግና ጉዞ ድሆችና የድሃ ድሆች በመገብ ማጋራት እንዲሁም ችግረኞችን ለይቶ እንዳይታረዙ እንዳይራቡ እንዳይጠሙ እንዲሁም ባለ መኖሪያ ቤት እንዲሆኑ ያደረጉትን ጥረት ዕውቅና የተሰጠው ጉዳይ ነው ዕውቅና ያገኙበትም ቢሆን የዋጋ ንረትና ግሽበት ለመቀነስ ትኩረት ቢሰጡት ለማለት አሳስባለሁ በየቢሮ የተቀመጡ የቢሮ ኃላፊዎች አሉ ማንኛውም ባለ ጉዳይ ሄዶ ቢሮ ለማናገር በሚሄድበት ጊዜ እሳቸው ማግኘት አይቻልም የሚፈልጉትን ባለ ስልጣናት ቀጠሮ አለው ወይ ነው የሚሉን ከጻፊዎቹ መልሳሉ ከበር ላይ ቀጠሮ እንዴት ነው እናስይዘው የምንፈልገውን ሳላፊ እንዴት ነው ማግኘት የሚቻለው ሁሉም ሰው ችግሩን ለማናገር እንደው ይበልጡ ባይሄድም የተወሰነው በሚሄድበት ጊዜ ከቢሮ ነው የሚመለሰው ከጻፊው ጋር ነው የሚመለሰው ቀጠሮ አለው ወይ ነው የሚባለው ቀጠሮ እንዴት ነው የሚያዘው የዚህ የቀጠሮ ያያዙ ጉዳይ እኔ በጣም ግራ ስለገባን ነው ግራ የገባቸው የብልጽግና ባላት በየሆቴል ቤቱ ብር ሲነሰንሱ ነው የምናየው እነዚህ ሰዎችን ሃይ ሚላቸው እንዴት ይጠፋል ከሰላሙ ጋር በተያያዘ መንግስት ላይ ጫና ማድረግ የለብንም መንግስት ብቻውን ዳይ የለበትም እኮ እኛም ኃላፊነታችንን እንወጣ ለምሳሌ እንደ አዲስ አበባ
እርሶ ብዙ ጊዜ ፓርላማ ላይ ሲናገሩ እንሰማለን ባህላዊ ፍርድ ቤት እኛ ቆቁመናል አዲስ አበባ ላይ ድጋፍ አጣን እንጂ ፍርድ ቤት የበዛው ችሎት ወደኛ እየመጣ ነው ለሚኩራ ላይ ምናልባትም መረጃው ሊኖርዎት ይችላል የተከበሩ ከንቲባችንም ያቆታል ካቅማችን በላይ የሆነ ነው ባለ ጉዳዮች እዛ ላይም ክብርት ከንቲባችንም ዙ ስላሉ እንደው ድጋፍ እንዲያደርጉልን እዛ ላይ ያለው በሚሊዮኖች ብር ያስመለስን ነው በብዙ የተገዳደሉ ሰዎችን ጉማ ያበላን ያስታረቀን ነው ባልና ሚስትን ያስታረቀን ነው ፍርድ ቤት ላይ 15 አመት ያልተፈታውን እኛ ጋር እየፈታን ነው ያለነው ለሚኩራ ላይ ይሄ ሁሉ የቆሸሸ ቦታ አጥብተውታል ይሄ ሁሉ የቆሸሸ ከቤተ መንግስት ከፌደራል መንግስት ጀምሮ ያለው ቆሻሻ ጠርገውታል የኛ ግን አስተሳሰብ የህብረተ ህዝቡ አስተሳሰብ ጭንቅላቱ ላይ ቆሻሻው አልተጠረገም በደረቅ ቆሻሻችንን ተሸልበናል አይደለም እንዴ የኛ ግን አስተሳሰብ አልተለወጠም ይህ አልተለወጠበት ምክንያት ምንድነው ሰላም ተብሏል ቅድም የተባለው የሰላም ኮሚሽን ተቋቁሟል አሁን እንግዲህ የርቅ ኮሚሽን ተቋቁሟል ይህ ነገር ሁላችንም ወርደን የነኚ ሰዎች አግዘን ይህ ነገር የሚፈታበት ቴክኒክ እንፍጠር ራብ ግዜ አይሰጥም ከውጭ የሚገባ ነገር ከዚህ በኩል ቀድም ተነግሯል እኔ አሁን ባነግረው ወደፊት ተክብርት ከንቲባችን ጋራ በጋራ ሆነን ምንፈታቸው የከተማችን ያለ ችግር እንፈታዋለን በመጨረሻ እኔ በእውነት የሃይማኖት አባቶች እኔ አሁን ባንዋር መስጊድ 50 አመት አለኝ ይላልው የኢትዮጵያ እስልምና ጉዳዮች ከተመሰረተ ጊዜ ጀምሮ ከሃይስታኒ ጋራ መስራች ነበርኩ እንደውም አባል ኮሚቴ መዘግብ ነበር በዛን ጊዜ የእስልምና ጉዳዮች ይባል ነበር እንጂ መብትና ግዴታ አልነበረውም ዛሬ በርሶ ጊዜ ግን የእስልምና ጉዳዮች የተኛው ሃይማኖቶች መሰረት መስርተው አንድ ትልቅ አሁን ከገነቧቸው በላይ መስርተውልናል የዚህ ምስጋና አስጥልናል ታዲያ በእኛ ላይ ምን ይቀራል የሃይማኖት አባቶች ቀድም የሃይማኖት አባቶች እንዋቀስ ነበር ጥሩ መንወቃቀሱ እባካችሁ ዛሬም ይሄ የሚያናገረኝ የሚያስተነፍሰኝ አላህ ነው እኛ ግን የሃይማኖት አባት ተብለን በእኛ ጊዜ ይሄንን የተንኮል ጭረት ሲመጣ ፈጣሪያችን ለምን ሊመልስልን አይችልም እሺ አይችልም ወይ አንደራስያ ተንፋሽ አቅቷቸዋል ሸራ አለብን መሰለኝ እስቲ ፈጣሪያችን አልቅሰን ከለመነው አይመለስም ወይ አረባካች የነዚ ይሄ የለማ ይሄ እርገት ያለው ነገር የሃይማኖት አባቶች እንበርታ እንነሳ ወዴት ወደ ፈጣሪያችን ለሊት ፈጣሪ ሰው በተኛበት ቦታ ተነስተው አልቅሶ የለመኑት ከሆነ እሺ ይለናል ባገራችን በግራ በቀኝም ያሉ የምንቀሳቀሱ የኔው ካልሆነ ይሄ የምሉ ሰዎች ልቦና ሰጥቷቸው በጥሩ መንገድ እንዲገቡ ጸሎት እናድርግ። እኛ የሃይማኖት አባቶች አከለ ይጥፋ አከለ ይውደም አንልም። ክቡር ጠቅላይ ሚኒስትራችን ሁልጊዜ የሚያስተምሩን ይሄ ነው። ትልቁ ስራችን ምን መሆን አለበት? የሃይማኖት አባቶች ጸሎት ማድረግ አለብን። መበርታት አለብን። በየክፍለ ከተማችን በየወረዳችን ቅድም የተባለው ችግር ያለው ነገር ተክብር ከንቲባችን ደግሞ እንደዚሁ በአዲስ አበባ ውስጥ ዛሬ ያለን ሰዎች እኔ ዛሬ ተፈቶ ያልቅም ቀርበን እናውያይ እናውጣ እና ይሄን ነገር ግቦ የሚሰጥ የሚቀበል ማን ነው ይሄን ቅድም የተባለው በየሆቴሉ ውስኪ እየጠጣ ኮም እንትን ምንድነው ተደግፎ የሚፈነጭ ማን ነው ብለን እናውጣ እኛውን እንሰራው ይሄን እናርግ ለዚህ ሁሉ ግን እኔ ተናገሬ ሳጠቃልል አንድ ነገር ልፈልጋለሁ አላህ ይጠብቃችሁ አሚን በሏ አሚን ክብር ጠቅላይ ሚኒስትራችን ተጎንኖን ከተቀመጡ ተካቢኖም አባሎት አላህ ይጠብቆት አላህ ይጠብቃችሁ አሚን ያልክ አላህ ይጠብቅህ አሚን አረ ሀገራችን አማን ይሁን እኔ ቆሜ ነው ማደርገው ሀገራችን አማን ይሁን አሚን አረ ሀገራችን አማን ይሁን በዚህም ድንጋይ ወረውራለሁ በዚህም አደርጋለሁ የሚል አይሳካለት አረ ሰው ደም ይብቃል አሜን በዚህ ቦታ መኪና አቁም እንዲያድርግ የሚል ሁሉ ልቦና ይስጠው አሜን አላህ ይመልሰው አሜን ያገርቱ አገራችን አማን ይሁን ኢትዮጵያ አማን ትሁን ክቡር ጠቅላይ ሚኒስትራችን አላህ ይጠብቆት አሜን አላህ ይጠብቆት ለአላህ አደራ እኛ ለማንም አደራ አንሰጥም እርሶ ግን ለኛ አደራ ተሰጥቷል እኛ ለፈጣሪ አደራ ሰጥተናል አላህ ይጠብቆት አሜን
اللهم صل. በመጀመሪያ መገናኘታችን ወያይታችን ጥሩ ሆኖ ግን አዲስ አበባ የተሰራውን ስራ አላያችሁ አይተናል ብላችሁ መናገር አትችሉም 10% አላያችሁ መከላከያን አላያችሁም እንጦጦን አላያችሁም ኢንሳን አላያችሁም ማዕድን አላያችሁም አቃቂ አከባቢ ያቃቂ ሰዎች እንኳን አላያችሁም በጣም የሚያምር ስራ አለ የሪቨር ሳይድ አሁን የወንዝ ዳርቻ ያለው ስራ አዲስ አበባን ኮምፕሊትሊ የሚቀይር ነገር ነው አላያችሁም የአዲስ አበባ ሰው እንደምታዩት ቅን ነው ካየ ካመነ ያግዛል እኛ ደግሞ የሚያግዙን ሰዎች እንፈልጋለን በዚህ ምክንያት ብታዩ ልጆች እንዲያዩ ብታረጉ እናንተም እንዳላችሁት እኛም እንሞክራለን ተማሪዎች እንዲያዩ ወጣቶች እንዲያዩ ግን ብታግዙ ጥሩ ነው ሁለት አመት ተኩል ነው ያለን ቀደም ሲል እንደሰማችሁት አባቴ ከሁለት አመት ተኩል በኋላ ቃል የገባችሁትን ካልፈጸማችሁ እቀጣችኋለሁ ብለዋል በጣም ትልቅ አባባል ነው ሁሉም የከፋው ሰው ሁለት አመት ተኩል ጠብቆ መቅጣት አለበት እኛን እዛ መሃል መረበሽ ግን ጥሩ አይደለም ያቀነውን እንዳንሰራ ሩጠን የሁለት ሶስት ደሃግሮሮ እንዳናረጥ ማድረግ ጥሩ አይደለም ከመረጡ አክብሮ ጊዜ መጠበቅ በዚያ ጊዜ ግን የማይሰራ ደሞ ሲሆን እንደተባለው መቅጣት ትልቅ አባባል ነውና ያለችን ለታመስለውነች ባካችሁን ግዚያችን ሳናባክ እንድንሰራባት እርዱን ለማለት ነው የአዲስ አበባ ከተማ ነዋሪዎች አንድ አዲስ ፋሽን አለ በተግባር የምታቁት ምናልባት ግን ትኩረት ሰጣችሁ ካላስተዋላችሁ ለተዘናጉ የምትችሉበት ፋሽን በ97 ዓመተ ምህረት ቅንጅቶች ኢህአደግን ለመጣል አንድ መላ ዘየዱ ያኔ ሚዲያ እንደዛ ያልነበረም ከኢቲቪና ከፋናዎች ሚዲያ የለም የግል ሚዲያ የሃይማኖት ሚዲያም ይባል የለም ረስታችሁት ካለ መስተቀረ ሚዲያ ስላልነበረ ቤት ለቤት በድር በቁብ በታክሲ ውስጥ በሃይማኖት ቦታ በሆስፒታል ትምህርት ቤት በየቦታው ማጠልሻ ንግግር እንናገር ይሄ መንግስት ሌባ ነው ይሄ መንግስት ዘረኛ ነው ይሄ መንግስት አይረባም ይያል በየቀኑ እንናገርና ቀስቀስ ይያለ ሰው ደሞ ክፉ ነገር ስለሚያባዛ እየተባዛ ህዝብ ውስጥ ይገባና የምርጫ ጊዜ ይሳካልናል ብለው ዘየዱ ወሬ አዲስ አበባ ላይ በታሰበው ልክ በመላው ኢትዮጵያ ማዳረስ ይቸግራል ሰው በተንተን ያለ ስለሆነ አዲስ አበባ ላይ ግን ሰርቶ ነበር እንደምታስተውሱት ሰርቷል ያ ወሬ እና በመጥጫውም ተቀማጨዋል አሁን በቅርቡ የኛ ተቃዋሚዎች ይሄንን መንገድ እንከተል ታክሲ ውስጥ መርዶ በቸርችም በመስጂድም በየቦታው ክፉ ነገር እንናገር ክፉ ንዝራና ህዝቡን ቀስቀስ ይያል አመለካከቱን እንቀይር የሚል ዘመቻ ተጀምሯል በየቦታው ብትሄዱ አሁን እናንተ አድዋን አይታችሁ ሄዳችሁ ቤታችሁ አድዋ ያምራል ብትሉ አድዋን አይቶ የማያቅ ሰው አያምርም ይላችኋል አይቶም ማክሶ ለተቃዋሚዎቹ ያለኝ መልእክት ይሄ ነገር አሁን አይሰራም ያኔ የሰራው ነገር ዛሬ አይሰራም ያኔ ኢህአደግ የሚያሳየው ነገር አልነበረውም እኔ ዛሬ 1000 የማሳየው ነገር አለኝ 10 ሲያወሩ ቢኖሩ በማሳየት ስለምሰርዘው ሌላ ታክቲክ ካልተፈጠረ በቀር ያኔ በሰራው ታክቲክ አሁን ድጋሚ ስኬት ማምጣት አይቻልም ምክንያቱም ሰው አድዋን ካየ በኋላ ዩኒቲን ካየ በኋላ ሌሎች ስራዎች ካየ በኋላ ቢያንስ ቢያንስ ሙሉ በሙሉ እንኳን ባይሰርዘው የከፋውን እሳቤ ትንሽ ያመዛዝናል ሰው ስለሆነ ይህ ነገር እናንተ ከተማ ውስጥ የበዛ ስለሆነ አስተውሉም ስሩበትም በእናንተ በኩል አንደኛ ታክቲክ መሆን እንድታቁ ሆን ተብሎ ታስቦበት ታክሲ ስትሳፈሩ ሆን ተብሎ እንደሚነገራችሁ በዘፋኝ በአርት በግጥም ብዙ ነው መንገዱ ቋንቋ እንግዲህ እኛ ሁለት ምርጫ አለን አንደኛው ምርጫ እንደነዚህ አይነት ስራዎች ገንዘብም ግዜም መድበን እየተከታተል ሚታሰረውን ያሰርን ሚቀጣውን እየቀጣን ብርም እየበተን ዝም ማሰኘት አንዱ መንገድ ነው ሁለተኛው መንገድ ደግሞ ግድ የለም ግዜ ያጥራው ብለ መስራት ነው እኛ ፎከሳችን አሁን መስራቱ ላይ ነው አንዳንዶች ገብቷቸው አይተው ከማየት ተምረው
የሚያደርጉትን ነገር አንዳንዶች ግን ምንም ሳናይ በደም ነፍስ እንከተልና ያ ነገር ባህልና ልምምድ ይሆንብናል። ይሄ በወሬውም ይሄ በስራውም ይሄ በሰላሙም ይሰራል። ለምሳሌ ከዚህ ቀደም ሰው ወደ ጫካ ገብቶ የሚያምጸው መንግስት ለምርጫ ለንግግር ዝግጁ አይደለም መነጋገር አልቻልንም ብሎ ከሆነ አሁን ለምንድን ነው ሰው ጫካ የሚገባው? ኑ ይያል ኑ ማለት እኮ አይደለም ኑ ብለን ተቃዋሚ የነበሩ ጫካ የነበሩ እኮ የመንግስት አካል የካቢኔ አካል ከሆነዋል። ዛሬ በእናንተ እድሜ እኮ 5 የካቢኔ አባል 20% የመንግስት ካቢኔ የብልጽግና አባል እኮ አይደሉም። 3 ተቃዋሚዎች ናቸው፣ 2 ደግሞ የፓርቲ አባል አይደሉም። 20% የፓርቲያችን አባል ሳይሆን ሚኒስቴር መሆን ከቻለ እነዚያ ሰዎች ሐሳብ ካላቸው ጭንቅላት ካላቸው መስራት ከቻሉ ህዝብ ካሳመኑ ምንም መሆን ይችላሉ ማለት ነው። እና ሰላም በእኛ በኩል ሁሌም እንደምንለው የጋራ ጥረትና ስራ የሚጠይቅ ነው። በጋራ ከሰራን ሰላም እናረጋግጣለን። ሰላም እንዳይኖር የሚሹ ኃይሎች ግን ብዙ እንደሆኑ መገንዘብ አለባችሁ። እናንተ ላይ ያለ የማይት ግን ሰላም በሚመለከት ጠላቶቻችን እኛን ጠንቅቀው ያቁናል። እኛን ጠንቅቀው የማያቁት እንደግፋችኋለን፣ መርጠናችኋል፣ ከጎናችሁ ነን የምትሉት እናንተ ናችሁ እንጂ ጠላቶቻችንማ ዋላ ድረስ ይባል ምን እንደምናመጣ ያውቃሉ። በቅርብ ያሉም ያውቃሉ፣ በሩቅ ያሉም ያውቃሉ፣ ህልማችንን ያውቃሉ፣ ምን አይነት ኢትዮጵያ ማየት እንደምንፈልግ ያውቃሉ። የተዘናጋው በውስጡ ክፋት የሌለው ደግፋለሁ ብሎ የሚያስበው ግን ደግሞ በደንብ እያስተዋለ እያየ ያልሆነው ማህበረሰብ እንጂ ጠላቶች መንገዳችን ወዴት እንደሆነ ያውቃሉ። እንደ ብዙ ሀገር መንግስታት መናገር ቢያስፈልግ ብዙ ገድል ብዙ ትላልቅ ድሎች መናገር ይችላሉ። አሁን ግን እሱ የኔ ፍላጎት አይደለም። ያን የሚያውቁ ሰዎች ናቸው ተፍጨርጭረው ጉዟችን እንዲደናቀፍ የሚፈልጉት። ለዚህ ደግሞ የሚጠቀሙት አንዱ እናንተም እንዳላችሁት ሚዲያ ነው። ሚዲያ ምንድን ነው? ሚዲያ ሰዎች አልሰሙም፣ አላዩም፣ አላወቁም እናሳውቅበት ብሎ የሚጠቀሙበት መሳሪያ አይደለም እኮ። አድዋ የሚባል ፕሮጀክት ቀርቶ አዲስ አበባን ባለፉት 10 ዓመታት ያላየ ሰው እኮ ነው ስለ አድዋ የሚነግራችሁ። እዚህ ተቀምጣችሁ የምትሰሙት ሰውዬ እኮ ምንም አድዋን ቀርቶ አዲስ አበባን አያውቃትም። መቶ ማያውቅ ምን እንደተሰራ ማያውቅ ሰው ሌላ ቦታ ሆኖ ስለ አድዋና አዲስ አበባ ለእናንተ መልሶ መንገር ይፈልጋል። ይሄ እኮ ንቀት ነው። ታውቀዋለህ ወይ አይተኸዋል ወይ የት ነበርክ ብሎ የሚጠይቅ ሰው ባለመኖሩ ስለ ጉዳዩ ጥልቅ እውቀት የሌላቸው ሰዎች ግንዛቤ የሌላቸው ሰዎች ናቸው እየነገሩ ነው የሚውሉት። እና አንድ ወዳጄ ስለ ሚዲያ ሲነግረኝ አንድ ግቢ ውስጥ የታሰረ ውሻ አለ። ይሄ የታሰረ ውሻ መኪና ሲያልፍ ሲያገድም ይጮሃል። ታስሯል፣ መታሰሩን ያውቃል፣ ግን ይጮሃል። እና አንድ ውሻ ከጎረቤት ይመጣና ምንድነው እንዲህ የሚያስጮኸው መኪና ባለፈ ቁጥር? አንተ ታስረሃል፣ ሰንሰለት አለ፣ ልታቆመው አትችልም መኪናውን፣ በተደጋጋሚ ግን ሲያልፍ ትጮሃለህ፣ ምን እያደረክ ነው ብሎ ሲጠይቀው፣ አይ እኔ እኮ መኪናውን ማቆም እንደማልችልም አውቃለሁ፣ መኪናውን ለማቆም አይደለም የምጮኸው እኔ ዋናው ያሰሩኝ ሰዎች ስራ እየሰራ መሆኑን አውቀው አጥንት እንዲጥሉ ሊልም የሚጮኸው እንጂ መኪናውን ለማቆም አይደለም። እነዚህ ሚዲያዎች አጥንት ለሚጥሉላቸው ሰዎች ነው የሚጮሁት፣ ለእናንተ አይደለም። ካልጮሁ አድዋም ይሁን ማንኛውም ስራ ካላራከሱ የዕለት ጉርስ የላቸው፣ ለዕለት ጉርሳቸው ነው የሚጮሁት። እኛ ምናልባት ተባባሪ ሆነን ሊሆን ይችላል። ከዚሁ ጋር ተያይዞ ታሪክ ፈረሰ ታሪክ ፈረሰ የሚል ነገር አንስታችኋል። የማን ታሪክ ነው የፈረሰው? ማንስ ነው የማንን ታሪክ የሚያፈርሰው? መጀመሪያ የኢትዮጵያ ታሪክ የሁላችን ነው የሁላችን አይደለም? የሁላችን ከሆነ ኢትዮጵያዊነት ያፈርሰዋል ነው ወይስ አንዳንዶቻችን ባለ ታሪክ አንዳንዶቻችን ደግሞ ታሪኩ የማይመለከተን ማለት ነው? ቤተ መንግስት የሚያፈርስ የአድዋን ታሪክ የሚያፈርሰው አደን ለምንድን ነው? የእሱ ታሪክ እኮ ነው።
تمسكله من أفر سؤال تاريخ كونه ما إنه بالبيت هونو تبقى هونو عند تافر سويا لنا يعلم عنه تاريخ يقول لا تشين كهونه يقول لا تشين كرات كهونه يمن تبقى هو يمن ندم كون جيم نافر سبب مكنيات يعلم يا أدوا موزيم وانا تكملتها بيجي زيو يم ما يسرز يم ما يدلس ونتنيا تاريخ ماسك أمتنا لا تولد يم التواصل بفلقو من قدمي قلت أو سايحون بمسرجة بسند يميتا يميتشبت هونو ممار مواقف اللقصو هيدو يميايو يميداسون دي هونو تقمو بني امنت يادوا دلنا يادوا موزيم ليتوبيا سيانس باتنجي سيبزارل زاوست ناغر ميتا يو تاريكاتشن وست ناغراتشن ميايوت متو الديسابا كذي قدم انقداسي ميتا قالما قاننا مغراتشو لأند ساعت عندما انقست موسد يمنش لبتبوتا عالنا برن ماكسيمم شراتن ليلا منم نغير لما دي سابا وست هين تملكت لبالي مياسيل عند نغير اللو زاريقن لو لتكن لسوس كان كمتو مجرسان شلم نغرات شوال ما يتكفل لغات شوال راتكن عمس كان بروغرانيس فل لغات شوال باندك ان سلم ميال كسراو مالت وطعم سيبال اند زيو بزومي تاي نغر عالا يبقى المعنات عدلم جن بنتصر يتشالو تصفاوات شالو نزيل لما فاتن ميديا ويميسراون نغر عندما ننياوم يسفروشت يايو ياستوالو باينا باوكا يتكلاكلو مهيد يميتشال يمسلينيال مقب باين ملكت واندمي اندانساو ينيا يادو عدل مولو ميهونو لمناس الناقوم بيتشال سندي يلمن نزعانن يميل نغر نزع منغست الله بكاردي مرچو نو ايسرام كلمنا نزع له موطات عندو منغد قدمو اندمي اندانساو بتري اديس ابا لا يكتمارشا طول جمارو الله ليمات بتام تسفاسج جمارو نو دورو مامرت بتام اديس ابا لا يتشالال ايرو يمتشال بيبيتو دورو بيمرت انقلال واغا يقنسال سغا واغا يقنسال سندينا انقلال سندينا سغا خاله دغمو مغب الله معناته سندي يادغرو طياقه يلوم سندي لاچوم يميلون اكالات بسچس لالباچو نو بافريكا اندنيو سندي امراچ زاري ايتوبيا نات طياقه يلوم فاكت سلوونه معناته አልነበርን ማሁን አንደኛ ነን አንደኛ ብቻ ሳንሆን ሁለተኛ ያለውን ኦልሞስት ጥፍ እየበለጠን ነው ለምን እንደው ከተመረተ የማይታየው የሚል ጥያቄ ተከከል ነው አትርሱ 120 ሚሊዮን ህዝብ ነው 2-3 ሚሊዮን ቢሆን ኖሮ አስቡ ተማሪ ብቻ ስንት እንደምንመግብ ተማሪ እኮ 6-7 ሚሊዮን ተማሪ በቀን ሁለቴ ይመገባል 6 ሚሊዮን ተማሪ ማለት አንድ አንድ አፍሪካ ሀገር ቢሆን 100% ፖፑሌሽኑ ይበላል ማለት ነው። የኛ ብዛት ጥቅም እንዳለው ሁሉ የራስ የሆነ ደግሞ ቻሌንጂንግ ነገር አለው ግን ከተማ ውስጥ ለማት ላይ የከተማ አርሻ ላይ በነሰራ በጣም አዋጭ ነው እንዳለው ወንድሜ አንድ ሄጅ ነበር ቤቱ በጣም ይገርም ስራ ነው የሚሰራው ሌላ ማሮጊት ወደ መገናኛ አካባቢ እንደዚህ አይቻለው ያ ነገር መስፋት አለበት ዝም ብሎ አንድ ሰሞን ታይቶ የሚጠፋ መሆን የለበትም በየቤታችን ያው እዚህ ጓሮን ብታዩ በጣም ብዙ ቦታ አለ ለጎረቤት ሁሉ እናካፍላለን በልታችሁ ምታካፍሉ እንድትሆኑ በየከባቢያችሁ የጓሮ እርሻን ብትሰሩ በጣም ጥሩ ነው የኑሮ ውድነት በሚመለከት ግን እንደተባለው በአለም ላይ ያለ ችግር ቢሆንም የኛም በሚመለከት አዲስ አበባ ላይ አንድ ዋነኛው ችግር ፍልሰት ነው ፍልሰት ሌላ ቦታ ዝም ብሎ ተከታትሎ ሄዶ በረንዳ ያደሩ ላስቲክ ያነጥፍ መኖር አይቻልም ምክንያቱም ከተማው መብራት ትላላችሁ ውሃ ትላላችሁ መንገር ትላላችሁ ትራንስፖርት ትላላችሁ ሰው ከተማው አቅም በላይ እየሰፋ ከሄደ ከተማው ሊያስተናግድ አይችልም አዲስ አበባ ውስጥ ችግሩ ግን ምን ነው ህገወጥ የላስቲክ ቤቶች ማፍረስ በራሱ እኮ አይቻልም ህገወጦች ሲፈርስባቸው ወይ ኦርቶዶክስ ናቸው ወይ ኦሮሞ ናቸው ወይ ጴንጤ ናቸው ስም አላቸው የሆነ ነገር ሌቦች እኮ መንካት አይቻልም ሌባ ሳይሆን እኔ እንትነኝ እምነቴ ብሄሬ ይላል እናንተ ደግሞ አብራችሁ እንትላላችሁ አትጠይቁም ህገ ወጥነትን መከላከል የማንችል ከሆነ በቀጣይም አዲስ አበባ ብዙ ችግር ወደራሱ እየሳበ ነው አንደኛ ያምራል ጥያቄ የለውም እያማረ ነው ከተማው ማንንም ደግሞ ያማረ ቦታ ይፈልጋል
ሁለተኛ በኋላ መጣበታለሁ መመገቢያ ማከል መፈተሽ ያለበት ጣጣ ያመጣ ነው እሱ ነገር መጀመሪያ ሐሳቡ ቅንነት ያለበት ነው አሁን ግን መፈተሽ ያለበት አንደኛ አቅመ ደካሞች ሰርተው ማግኘት የማይችሉ አቅመ ደካሞች ከሆኑ ብቻ ሁለተኛ ተማሪ ካልሆነ በስተቀር መመገብ ትክክል አይደለም ምክንያቱም አዲስ አበባ ነጻ ምግብ አለ ይያለ ሰው ሁሉ እየመጣ ከተማውን አጨናነቀው ሐሳቡ ቅንነት ቢኖርበትም ሌላ ችግር ደሞ አለ ውሃ የለውም ከተማው መብራት የለውም ከተማው ሰው እየበዛ ሲሄድ ሊሟላ አይችልም መመገቢያ ቦታ ማዕከላት መጀመራችን እንዴት ያለ ድንቅ ስራ ነው ግን ቀን ሰራተኞች ፕሮጀክት እየሰሩ እዛ መጥተው ይበላሉ ምግባቸው ገንዘባቸውን ቆጥበው እዛ ደሞ መጥተው ይበላሉ ይሄ ትክክል አይደለም ለገንዘቡ ብቻ ሳይሆን ሰነፍ ለማኝ ሰው ያበራክታል የሰራ ሰርቶም ይበላ የቸገረውን የሚያግዝ ነው መሆን ያለበት እንጂ ካሮጊት ጋር እየተጋፋ ጎረምሳ እንዲበላ መፍቀድ ትክክል አይደለም ይሄን ከተማው ፈትሾ የሚያርመው ይችላል ምግቡም አበባውም እንጦጦውም ግን ሰው አለልክ እየሳበ ነው እኛ ስንመጣ አዲስ አበባ 3 4 ሚሊዮን ቢሆን ነው አሁን ግን እንደዛ አይመስለኝም ይሄን ምን አመጣው እኛም እናንተም እኛ ጋር እናስከብርም እናንተ ደግሞ ለቤት ክራይ ያላችሁ ላስቲክ ሲቀጠል ቆርቆሮ ሲቀጠል በቃ ከተማው መብራት ይቀጣጣላል ውሃ ይቀጣጣላል ስርዓት የለውም ዲዛይን የለውም በጣም አስቸጋሪ ነገር ነው ሰው ባለበት አትምጣ ብለን ብናስረው አይሆንም ልማት እዛ ካልወሰድን በስተቀር አዋሳም ብናለማ ባህር ዳርም ብናለማ ጅጅጋም ብናለማ ሰው አይመጣም እዚህ ብቻ ከሆነ ግን ሰው መግሮፎ አይቀርም አዲስ አበባ ደግሞ በንጽጽር ሀብታም ነው ይሄ ሁሉ ልማት ገንዘብም ስላላችሁ ጭምር ነው አብዛኛው የኢትዮጵያ ሀብት ያለው እዚህ ከተማ ነው ገቢ ገና ብዙ ቢቀራችሁም የተሻለ ገቢ ያለው አዲስ አበባ ውስጥ ነው በዚያ ምክንያት ሌሎች በእናንተ ልክ ማደግ ስለማይችሉ ብዙ ሰው ወደዚህ ይጎርፋልና ይሄንን ነገር ይያየን እየተወያየን መልክ ማበጀት ያስፈልጋል ምናልባት 6 ወራት 1 አመት ጊዜ ውስጥ ልክ የደሃቤት እንደሰራ ነው ዛፍ እንደተከል ነው ብንሰራ አዲስ አበባ ውስጥ የማስበው አንደኛው ሽንት ቤት ነው በየቦታው የደሃን ቤት እንደምንሰራው ሽንት ቤት ገንብተን ሰው እዛ እንዲገለገል ካላመቻቸን በስተቀር አሁን በየቦታው መታዩት ነው ይሄ ደግሞ በሽታ ነው ሽንት ቤት በጋራ ብንገነባ በየቦታው 100-200 ብንገነባ ቀስቀስ ይያለ ቢለመድ ሽንት ቤት ያላቸው መስሪያ ቤቶች ሆቴሎች ሻቤቶች ደግሞ ባይዘጉ ሽንት ቤት እየቆለፉ በረንዳቸው ላይ ከመሸና ባይዘጋና ሰው ቢጠቀም አሁን ከተማው ውስጥ ሰው እንደዛ የሚጠቀምበት ምክንያት ስለደላው አይደለም ችግርም ስላለ ነው በርግጥ ከመኪና ወርዶ መሸና ሰው ነው ያቻለው መኪና ቆሞ መኪና የነዳ የበላበትን ሙዝ ልጣጭ ሶፍት ልክ የሰው ሀገር ይመስል የራሱን ከተማ ያቆሸ ምርሶ አይቻለሁ ሁለት ሶስት ያስቆም ያለው እንዴት ሰው የራሱን ከተማ ያቆሸ ይሄዳል ሪስፖንሲብል መሆን ትክክል አይደለም ይሄን ሰዎች ላይም ብቻ እንዳንፈርድ ከተማው ትንሽ ተባብረን በዘመቻ መልክ ሽንት ቤት ብንሰራ ቀድም እህት ያነሳችሁ ለጊዜው ቆርቆሮ ቤት ቢሰራ ያለችውን በፍጹም እንዳትሰሩ ዛጋት ያነሳችሁ በፍጹም እንዳትሰሩ ግን የሷን ሐሳብ ላሻሽልና በየክፍለ ከተማው ካምፕ እንስራ ካምፕ ልክ እንደ ኬስፓን እንደዚህ አይነት ቤት አልጋ ብቻ አርገን በክራይም ይሁን እንደ እሷ እንዳለችው ቢሆን በአንድ ካምፕ ውስጥ በመቶ ሰው የሚቆጠር የተኛበት ማለት ነው በህብረት የሚኖር ከሆነ ግን ቢያንስ እንደ ካምፕ ከሆነ ለማፍረሱም ቀላል ነው አይስፋፋም ቆርቆሮ ከሰራን ግን ቀድም እንዳልሽው አንቺው እንዳልሽው ሶስት ሲያመጣ አራት ሰው ሲያመጣ አምስት ሰው ሲያመጣ ከዛ በኋላ እየሰፋ ነው የሚሄደው እንጂ እየቀነሰ አይሄድም በጣም ተባባሪ ካሆናችሁ በስተቀር አደናቃፊው ኃይል ብዙ ነው ልክ ቅድም በሌምነት እንደተገለጸው ስራም የማይፈልገው ኃይል ብዙ ነው ቦሌ መንገድ እንኳን ዛፍ ተቆረጠ ብሎ አንድ ባለ ታክሲ ሲያማ የሰሙ ተሳፋሪ በቀደም እዚህ ውይይት ላይ አንስተው ነበር እኛ በዛፍ አንታማመችም ከቆረጥ ነው ችግር አለ ማለት ነው ቦሌ መንገድ የነበረው ጃካራንዳ የሚባለው ዛፍ መታስተውሱት ወይም ዛፍ አይደለም ወይም ጭራሮ አይደለም አጋጉል ነገር ነው
እንዲ ያ ከመሆን እንቀይረው ብለን ነው እንቀይረውን በጋራ እና ያለን ግን ቀድሞ ዛፍ ተቆረጠ ቆረጡ ቤት አፈረሱ የሚሉ ሰዎች ለልማት ነው ለስራ ነው ለለውጥ ነው ካልፈረሰ ደግሞ አይሰራም ቆሻሻ ካልፈረሰ በስተቀር ያማረ ነገር አይሰራም ይሄን አስባችሁ ከነሱ ጎን ብትቆሙ ሽንት ቤት ብንሰራ ምናልባት አንዳንዱ ችግር እየቀነሰ ይሄዳል ሁለተኛው ብንሰራበት ብዬ ማስበው በካቢኔም ተዋይተንበታል አዲስ አበባ ውስጥ ትምህርት ቤቶች የሐሽሽ የጫት መናኸሪያ እየሆኑ ነው በሰሞኑ ውይይት ተነጋግረንበታል አግሬሲቭ የሆነ እርምጃ መውሰድ ያስፈልጋል ልጆቻችን ሐሽሽ የሚጠቀሙ ከሆነ ጫት ለመማር ሄደው የሚጠቀሙ ከሆነ ሲመለሱ ወላጆቻቸውን ምን ሊያደርጓቸው እንደሚችሉ መገመት አይከብድም ከመስረቅ ጀምሮ ብዙ አይነት ችግር አለ ኑሮ ውድነት አለ ይላል ሞባይል ሰርቆ ምሽት ልጅ ደሞ ካለ አስቡት ምን እንደሚሆን እና ትንሽ ጠንከር ያለ እርምጃ ያስፈልጋል ትምርት ቤት ከሆኑ እዛ አካባቢ ጫት እዛ አካባቢ ሐሽሽ መፈቀድ የለበትምና ሽንት ቤቱና ይሄን ትንሽ بنሰራበት ፌደራል የሚያግዛቸዋል ግን ጠንከር ያለ እርምጃ ያስፈልጋል በዙ ብልሽት ስላለ ስራ በሚመለከት እህቴ ከዛ ጋር ስራ ተፈጠረ ለእህቶቻችን ብላለች ጥሩ ሐሳብ ነው የኔ ትዝብት ግን እንገራችሁ እንደምታውቁት የኛ ሰው ደቡብ አፍሪካ ለስራ ሄዶ በጣም በብዙ መከራ ውስጥ አልፎ ሄዶ የማይሰራው ጉድ የለም ዱባይ ሄዶ የማይሰራው ጉድ የለም ሳውዲ ሄዶ የማይሰራው ጉድ የለም ለምን እንደሆነ አላቅም ከደቡብ መጥቶ አዲስ አበባ ይሰራል አዲስ አበባ ያለው ሰው ግን ብዙ እንደዛ አይመስለኝም ብዙ ፕሮጀክት ነው ያለው ብዙ ስራ ነው ያለን እና ያለን ለምሳሌ ታችኛው ቤተ መንግስት 3400 ሰራተኛ ነበርን ስካሁን ከቁጥር ይدرس 3000 በጣም ብዙ ስራ ነው ያለው እዛ ከዚያ ውስጥ የአዲስ አበባ ልጆች ካሉበት በጣም ጥቂት ያውም ሴቶች ናቸው እንጂ ወንዶች የሉም የአዲስ አበባ ልጅ የሚያደርገው ስራ ነው እኛ ከበሻሻ እየመጣን እናንተ ላይ ስንሰራ ዝም ብላችሁ ማየት የለባችሁ እነዚህ ነው እና ስራ አለ ጥሩ ሆኖ ጥርጣሬ ያለኝ አዲስ አበባዎች ዝቅ ብለው የሚሰሩ አልመሰለኝም ሴቶች ይመክሩ ይሆናል ከፈለጋችሁ ደግሞ ቼክ አድርጉ አሁን ዛይም ጫካ ስትሄዱ ተመልከቱ ብዙ ሺህ ሰው አለ እዩ አዲስ አበባ ጠይቃለሁ ከየት ነህ ይያልኩ ብዙ አይደለምና بنናስተውል አንዳንዱ አከባቢ ሌብነት ይበዛዋል አንዳንዱ አከባቢ አይሰርቅም ግን በሰፈሩ አይሰራም አንዳንዱ አከባቢ ደግሞ ልመና ይበዛዋል እንደ ልማድ ነው ሄድና ለምን ሄድና ስራ ሄድና ተጠጋም ይባል ይመስለኛል ልክ እንደ ጎዳ ነው ይሄን ያጠኑ መልክ ማበጀት ያስፈልጋል ሄዶ ጉዳት ስለሆነ ብልጽግናን በሚመለከት በጣም ጥሩ ሐሳብ ተነስተዋል በመጀመሪያ ብልጽግና ያደገ ያለ ታዳጊ ፓርቲ ነው የብልጽግና ፈተና የቀነጨሩ ፓርቲዎች ናቸው ኦነግ ኢሃፓ መይሶ ምናምን እኮ 50 60 አመታቸው ነው አሁንም አለን ይላሉ የሉም እኮ ሞተዋል ግን አለን ነው የሚሉት ብልጽግና ውስጥ ዛሬ 14.5 ሚሊዮን አባል አለው ብልጽግና በአፍሪካ ትልቁ ፓርቲ ነው ብዙ አገስ ገበስ በውስጡ አለበት ማለት ነው ብዙ ሌባ ጭርባሪ ቀጣፊ የማይሰራ ብዙ አለ በየጊዜው ደግሞ እናባራለ አሁን እሱን በሰጠው ሪፖርት ቢያደርግ ባለፉት 6 ወራት ብቻ 8000 አመራር አባሯል ስለማናባረር እኮ አይደለም ገና ግን ሰፊ ስለሆነ ጊዜ ይፈልጋል ማጥራት ለስራ ትጉ ማድረግ ጊዜ ይፈልጋል ሁሉ ሰው አንድ ነው ወይ ውስጣቹ ችግር የለም ወይ ላላችሁት እንግዲህ እሱን ፈጣሪ ብቻ ነው የሚያውቀው ግን የብልጽግና ህልም ሁሉ ኢትዮጵያዊ አማራ የለ ኦሮሞ የለ ትግራይ የለ ሁሉም ኢትዮጵያዊ በእኩል እድል አግኝቶ እኩል ዜጋ ሆኖ ደስ ብሎ የሚኖርበት ሀገር መፍጠር ነው እስላም የለም ክርስቲያን የለ ሁላችሁም ማለት ነው በመርህ ደረጃ በእሳቤ ደረጃ እንኳን ለኢትዮጵያ ከቻልን ለአፍሪካም ቢሆን መትረፍን እንጂ ምንፈልገው እዚህ መከፋፈል ምናምን አሳባችን አይደለም እኛ ለዚህ ነው ከዚህም ይጮሆ ማለት ነው ፍላጎቶች አሉ እዚህም እዚያም ግን መሸፈኛው ዘር ሃይማኖት ስለሆነ እስኪጠራ ጊዜ ይፈልጋል
እና በውስጣችን ብዙ ችግር እንደሚኖር እናምናለን። የለየን ያጠራን ይመስለኛል። ብዙ ሰው የቀነሰን ነው ይቀጥላል። እናንተም አግዙን በዚህ ሂደት ውስጥ። ቴሌ መብራትና ውሃ የቅንጅት ችግር አለ፣ የሰርቪስ ችግር አለ ለተባለው ምን ጥያቄ አለው? በጣም ችግር አለ። ቴሌ ሀብታም ተቋም ነው በንጽጽር። መብራት በጣም ደሃ ተቋም ነው። መብራት እኛ ስንመጣ 99% ኤልፓ እዳ ነበር። 99% ህዳሴን ጨምሮ ሁሉም ማለት ነው። ዛሬ ወደ 55 ዝቅ አርገነዋል። በብዙ ትግል እዳው እንዳይሸጋገር። ነገር ግን እንደ መንግስት ያለብን ችግር ምንድነው? ኢነርጂ ጄነሬሽን ማለት ኢነርጂ ማምረት፣ ግድብ መስራት፣ ጂኦተርማል መስራት፣ የዊንድ ፋርም መስራት። እሱ አከባቢ በጣም ጥሩ ሙከራዎች አሉ። 10 ቢሊዮን ዳር ገደማ ኢንቨስት ያደረገን። ነገር ግን ኢነርጂው ከወጣ በኋላ ትራንስፖርት መንገዱ የለም። መኪናው አለ፣ መንገዱ የለም ማለት ነው። ዛሬ ኢትዮጵያ ብታምኑም ባታምኑም ኢነርጂ አምርታ ይፈሳል፣ ትርፍ ነው ያለን። አሁን ዛሬ ታስታውሱ ከሆነ የዛሬ 3 አመት ፈረቃ ነበር አይደል? ፈረቃ የለም ብቻ ሳይሆን ትርፍ ነው ያለው ኢነርጂው። ግን በምን አጓጉዘን እናንተ ጋር እናምጣው? ራሱ ማጓጓዣ መንገዱ ሌላ ኢንቨስትመንት ይፈልጋል። አሁን አዲስ አበባ እንዳለ በጣጥሰን ካልሰራን በስተቀረ ተቀጣጥሎ በጣም አስቸጋሪ ነው። እሱም ስራ ስለሚፈልግ ትንሽ ህዳሴን እናገባድና አቅማችንን ሰብሰብ አድርገን ደግሞ እንገባበታለን ብለን ነው። በአንዴ ስለማይቻል እንጂ ችግሩ አለ። ቴሌ ቴክኖሎጂውም አድቫንቴጅ ስለሰጠው ቨርቹዋል በዋይርለስ ማድረግም ስለሚችሉ ገንዘብም ስላላቸው እንደ መብራት አይደሉም በንጽጽር። ነገር ግን የአዲስ አበባ ሰዎች እንደው ከቅርታ ጋር ብትገነዘቡልኝ ጥሩ የሚሆነው መብራትና ውሃ አዲስ አበባ ውስጥ እየከፈልን ነው ብላችሁ እንዳታስቡ። ስልክ ትከፍላላችሁ፣ ስልክ። መብራትና ውሃ ግን በድጎማ ነው። በጣም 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 ርካሽ ነው። ኬንያ ብትሄዱ፣ ጅቡቲ ብትሄዱ፣ ሱዳን ብትሄዱ አታገኙትም። ርካሽ ነው። እኛ ጋር ያለው ርካሽ ነው ማለት ሰርቪስ የለውም ማለት ነው። ስለማንከፍል በበቂ መሰረተ ልማቱም ችግር ስላለበት ቅንጅትም ችግር ስላለበት አንዳንድ ቦታ ላይ እንደምትቸገሩ ይገባኛል። እኔም አልፎ አልፎ ያ እድል ይገጥመኛል። አልፎ አልፎ ችግር አለ፣ ግን እንፈተዋለን። የጊዜ ጉዳይ ካልሆነ በቀር እንፈተዋለን። ቴክኖሎጂንና ኢንፍራስትራክቸር ግንባታ ላይ እንፈተዋለን። ቀስቀስ እያል በአንዴ ነው የማንችለው እንጂ የማንፈታው ጉዳይ አለን። በአንዴ ግን አትጠብቁ እናንተ። እኛ አሁን እዚህ ያለን ሰዎች እንቸገርና ቢያንስ ልጆቻችን ያን ነገር እንዳይደግሙ እናርግ ብለን እንወስን እንጂ በእናንተ እድሜ ብዙ ነገር አይፈታም። 120 ሚሊዮን ጉሮሮ ማርጠብ በጣም ከባድ ነው፣ በጣም ከባድ ነው። የኋላ ኋላ ግን ትውልድ ከዚያ መከራ እንዲወጣ ማድረግ ይቻላል። ባህላዊ ፍርድ ቤት በጣም ጥሩ ሀሳብ ነው። ክልሎች ላይም ጀምረናል። ቢታገዝ ጥሩ ነው። ፍርድ ቤቶች የየለት ችግር አይፈቱም ብቻ ሳይሆን ሌብነትም ስላለባቸው ያወሳስባሉ። እና የባህሉ ቢጠናከር ይጠቅማል። ብዙ ዓለም አለ። እኛም ሀገር በየክልሎች ተጀምሯል። እዚህም ቢኖር ጥሩ ነው። የመቃብር ቦታ ላሉት አባቴ ሁለት ነገር ላይ አዲስ አበባ ህዝቡ በግልጽ ቢወያይ ጥሩ ነው። በግልጽ ተወያዩ። ፓርቲ ምናምን ምርጫ ትታችሁ ተወያዩ ለልጆቻችሁ ብላችሁ። አንደኛ ድምጽ ብዙ ቱሪስት፣ ብዙ ሰው፣ ብዙ በሽተኛ፣ ብዙ ስራ ያለው ሰው አዲስ አበባ ውስጥ ተኝቶ ማደር አይችልም። በጣም በሚያሳዝን መንገድ ከምንም እምነት ሀሳብ ጋር ትስስር በሌለው በከፍተኛ ደረጃ መታወክ አለ። የአዛን ጥሪ የሚደረገው ኑና ስገዱ ለማለት ነው። ሌላ ምንም መልእክት የለው። መልእክቱ ያልሰማችሁ ሰዓት ደርሰዋል ኑ ነው። ያ ሌላውን በሚረብሽ መንገድ ከሆነ የሚሆን አይመስለኝም። በየቤተ ክርስቲያኑ ያሉ ማስተማሮች ለጥቅም መሆን አለባቸው እንጂ በሽተኛ እንዳይተኛ ለመከልከል መሆን የለበትም። የተጋነነ ነገር ነው ያለው። ተወያዩበት። የትም ዓለም የለም። የሙስሊም የመጨረሻ የሚባለው ሀገር፣ የክርስትና መጨረሻ የሚባለው ሀገር የሌለ ልምምድ ነው እዚህ ያለው። ፉክክሩና ምናምን በጣም
አስፈሪ ነው بنናስብበትና በልክ ቢሆን ያስፈልገናል እኛ መለያችን ነው እስልምናና ክርስትና ጎን ለጎን ሲጮህ መስማት እኮ በረከት ነው ግን አንዱ አንዱን በሚረብሽ ሌላውን ሰው በሚረብሽ መንገድ ባይሆን ብትወያዩበት ህግ ብናበጅ ጥሩ ነው መተኛት በጣም በጣም ችግር ነው ሁለተኛ የመቃብር ቦታ እኛ ጋር የሙስሊም የጴንጤ የምናምን ይያል የምናረገው ነገር ክልል ሌላ ችግር የመቃብር ክልል ያገር ክልል ወንቴንኩም ነግራችሁ ተወያዩበት ሰው ከመተ በኋላ በስርዓቱ በእምነቱ ከተሸኘ በኋላ የሚያርፍበትን ቦታ በየሰፈራችን ማረጉ ያስፈልጋል ወይ ቦታዎቹን በዲዛይን አስተካክለን بنሰራ ካልሆነ ስተቀር አዲስ አበባ 10 ሚሊዮን 20 ሚሊዮን የገባ ከሄደ አስቡት አሁን ባለው አካሄድ እንደዛ ባይሆን ጥሩ ነው ገናው መወሰን አንችልም ህዝቡ ይወያይበት እንዴት አድርገን ነው የቃል ቦታ ሰው ሳይቸገር ምናበጀው በትንሽ ቦታ ላይ ሰፋ ያለ ሰው መያዝ እንዴት እንችላለን ሐሳብ ነው የተመካከራችሁበት ብታዩ አለበለዚያ መስጊድ በሰራን ቁጥር ቸርች በገነባን ቁጥር መቃብር ቦታ እንደዛ ያጠጥም ኒር ከሆነ ሰው በየጊዜው እየሰፋ ስለሆነ እንችለዋለን ወይ ከቻልነው ችግር የለም ግን ምንችለው አይመስለኝም እና بنመካከረበት ሰብሰብ ስናረገው እኛ ትርፍ አልጠየቅናችሁ ሁለት አመት አለን በዚያ ጊዜ ውስጥ አዲስ አበባን ትንሽ ከፍ እንድናረጋት እንተባበር በጣም ብዙ ችግር ነው ያለው ለማት ላይ ልክ እናንተ እኛን ጠየቃችሁት እኛም بنጠይቃችሁ ብዙ ችግር አለም ይጠየቅ ለምሳሌ ቦሌ መንገድ ዛፍ ሲተከል ከስንት ቦታ ተለምኖ ከተከለ በኋላ ለሊት ሄዶ መግጨታው ምን ይባላል ይሄ ሰው የራሱን ከተማ እንዴት ያቆሻል ለዛ አድርጎ ወኮይ ብትሄዱ መብራት ፖል ብታዩ ቀን ይሰራል ማታ ይመታል ይሄ መጠበቅ ያለበት የአዲስ አበባ ህዝብ ይመስለኛል እናንተ ካልተጠበቃችሁ በስተቀር በዘላቂነት የተሟላ ነገር አናመጣም በእኛ እቅድ በሚቀጥለው አመት መጀመሪያ አከባቢ ይሄ ቦሌ መንገድ ቸርቸር አከባቢ የምናየው ቢያንስ 20-30% አዲስ አበባ እንደዛ ይሆናል የሚል ተስፋ ነው ያለን ምን ሰራው በዛ መንገድ ነው ምናፈርሰው ምናነሳው ካለ ለማልማት ብቻ ነው ሌላ ዓላማ የለውም ከዛ ውስጥ ዘር ሃይማኖት አታስገቡበት አዲስ አበባ ውስጥ ያለ ማንኛውም ነዋሪ ማንኛውም ኢትዮጵያዊ ሳይሆን የውጭ ዜጋም ጭምር ደስ ብሎት መኖር አለበት ለምንኛ ምናምን ነው እንደሱ ነው አመሰግናለሁ